ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ ኢኮኖሚና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ በይዘቱ ለየት ያለ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው ሰላም ተናስተለነ ክብራንት መልካቾቻችንና አድማጮቻችን ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ የዝግጅት ክፍላችን ከናንተ ክብራንት ተመልካች አድማጮቻችን ጋር የምናደርገውን ውይይት ዳሬ በእንግዶቻችን ነው የምንጀምረው እንደተለመደው ሁሉ የዘውዱ ሾው ሚዲያ በተለያየ ጉዳዮች ላይ እንግዶችን እያቀረበ እንደማይወያይ ይታወቃል በዳሬው ለትም እዚህ እኔ በመኖርበት እንግሊዝ ሀገር በተለየ በታላቋ ብሪታንያ የሚገኙ ኢትዮጵያኖች ኮሚኒቲ ከሚያስተባብሩ አንዱ የሆነው የኢትዮጵያኖች ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም ውዝግቦች እንዳሉት ይታወቃል። ታዲያ በዚህ ውዝግብ በተመለከተ ከዚህ ቀደም በተለያዩ ጊዜያቶች ጉዳዮችን በማቅረብ ለእናንተ ክብራን ተመልካች አድማጮቻችን ማቅረባችን አይዘነጋም። በዛሬውም ዕለት በተለይም ይህ ውስብስብ ችግሮቹ ያልተፈቱና መፍትሄ ያልተገኘላቸው በመሆኑ በተለያየ ግሩፖች ተለያይተው ማህበራቱንም ወይም ደግሞ ፌዴሬሽኑንም በሁለት ተመዝግበው እስከ ፍርድ ቤት መድረሳቸው አይዘነጋም። በዛሬው ዕለት የፌዴሬሽኑን ፕሬዝዳንት እንደዚሁም ሌላ እንግዳ ይዤላችሁ ቀርብ ያለው ለምንድን ነው ይህ ሁሉ ውዝግብ የተነሳው? ፌዴሬሽኑ በአንድ አካል ለአንድ ኮሚኒቲ መስራት የተሳነው ለምን ይሆን? እንነጋገርበታለን። ጉዳዩ እስከ ፍርድ ቤት ለመድረስ ለምንድን ነው የተደረገው? ይህንን በኮሚኒቲው መፍታት አልተቻለምን? ምክንያቶቹ እንድናቸው በተለይም በዘንድሮ ዓመት የኢትዮጵያን ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም ባደረገው ዓመታዊ ዝግጅት ላይ የተነሱ በጣም በርካታ ጉዳዮች አሉ። እስከ 100 ሺህ ፓውንድ ድረስ ጠፍቷል ወይም ባክኗል። ይህ ገንዘብ ደግሞ የፌዴሬሽኑ ፕሬዝዳንት ነው የወሰደው እስከ ማለት መረጃዎችን ከዚህ ቀደም ማቅረባችን አይዘነጋም። አሁን ግን ይህንን በተመለከተ እንዲያጠሩልን የፌዴሬሽኑ ፕሬዝዳንት ጋብዘናል። እወን ይህ ሁሉ ገንዘብ የት ገባ? በትክክል የገንዘብ ለኮሚኒቲው መግባት ሲገባው ወደ ግለሰቦች እጅ እንዴት ሊገባ ቻለ? ጉዳዮቹስ ፍርድ ቤት ያደረሳቸው ምክንያቶች ምንድናቸው? የፍርድ ቤቱ ውሳኔ አለ ይሆን? እነዚህንና ሌሎችንም እያነሳን እንነጋገራለን። ክቡራን ተመልካች አድማጮቻችን ከዘውዱ ሾው ሚዲያ ጋር ቆይታ እንድታደርጉ በማክበር ጋብዛለሁ። እንግዶቻችን በዘውዱ ሾው ሚዲያ ቃለ ምልልስ ሰባችሁን ለመስጠት ፈቃደኛ በመሆናችሁ ከልብ አመሰግናለሁ። በቀጥታ ወደ ውይይታችን ከመግባታችን አስቀድመን ሌላም አዲስ እንግዳ ዛሬ በዘውዱ ሾው እስካሁን ካልቀረቡት የፌዴሬሽኑ አባላቶች አንዱም አቶ ወንዶሰን መጥቷል። አጠር አድርጋችሁ እስቲ ራሳችሁን ለተመልካች አድማጮቻችን ብታሳውቁልን። ከአቶ ተሸመን ጀምራለን። ቀጥል። ሰላም ጤና ይስጥልኝ። ዘውዱ ተሾመ አለሙ ቦጋለ እባላለሁ። ጤና ይስጥልኝ ዘውዱ። የእኔ ደግሞ ወንደሰን አበበ እባላለሁ። በኢትዮጵያ ስፖርትና ባህል ፌዴሬሽን የባህል ክፍል ኃላፊ ሆኜ የ2014 ዝግጅትን አስተባብሬያለሁ ማለት ነው። አመሰግናለሁ። እንግዶችን እንግዲህ በተወሰነ ደረጃ ለመጠቆም ሞክሬያለሁ። በተለይም በርካታ ጉዳዮች የፌዴሬሽኑ ፕሬዝዳንት በሆነው በአቶ ተሾመ በኩል በርካታ ጥያቄዎች ተነስተዋል። በቅድሚያ እስቲ ለእነዚህ ውዝግብ ምክንያቶቹ ምንድን ናቸው? እስቲ ከዛን ጀምር። አቶ ተሾመ ቀጥል። ኦኬ፣ አመሰግናለሁ ዘውዱ፣ ይህን ፕሮግራም ስላመቻቸልን ከልብ እናመሰግናለን። ይሄ አንኳሩ ጥያቄ ይሄ ነው፣ ምንድን ነው የነዚህ ሁሉ ውዝግብ መነሻው ምንድን ነው የሚለው በጣም ትልቅ ጥያቄ ነው። ኢትስ ኮምፕላያንስ ነው። የአንድ ድርጅት ውስጥ ህግና ደንብ ካልተከበረ፣ ስርዓት የተበጀለትን ስርዓት በአግባቡ ካልሄደ፣ የድርጅቱ የውስጥ ደንብ ካልተከበረ፣ መሪን ካልተከበረ፣ መመሪያን ይዞ ካልሄደ፣ ድርጅት ሁል ጊዜ እንደዚህ ነው።
ስለዚህ ትልቁ ችግር ፌዴሬሽን ውስጥ ኮምፕሊያንስ ነው፣ የወጣው ህግና ደንብ አለማክበር ማለት ነው። ታንክ ዩ አመሰግናለሁ። እንግዲህ ህግና ደንብን በማስከበር ትልቁን ድርሻና ኃላፊነት የሚወስደው የፌዴሬሽኑ ፕሬዚዳንት ወይም ሲዮ ነው። ይህንን ለማስተካከል ጥረት አላደረክም? ለምንድን ነው እነዚህ ችግሮች የተከሰቱት? አዎ ትክክል ነህ። የድርጅቱ ስራ እንደሚያስኬድ ሁሉ የድርጅቱ ህግና ደንብ የሚያስከብረው ሲኢኦ ነው። ህጉ የሚተረጉመው ጸሐፊው ነው። ኦብቪየስሊ ህጉን የሚያወጣው ጄኔራል አሰምብሊው ነው። ኦልሬዲ ህጉ ወጥቶ ተቀምጧል እና በዚህ ህግን በማስከበር ህግና ደንብ በማስከበር ሂደት ላይ የተነሱ ችግሮች ናቸው። ቅድም ኮምፕሊያንስ ያልኩ ማለት ነው። ስለዚህ የተጻፉ ድርጅቱ ከማንም ድርጅት በላይ ተሰንደው የተቀመጡ ህግና ደንቦች አሉ። ያንን ህግና ደንብ ለማስከበር በተካሄደበት ሂደት ላይ የተፈጠሩ ችግሮች ናቸው። ምክንያቱም ብዙ ሰዎች ሲናገሩ ነበረ፣ ድርጅቱ ሲመራ የነበረው በቤተሰብ አይነት አሰራር ነው የሚል በግልጽ ተቀምጧል። እኛ ደግሞ ድርጅቱን ስንቀላቀል ከ2019 ጀምሮ እኔ መጀመሪያም ቃል የገባሁት እዛ ሚኒት ላይ ከዚህ በፊት ልኬልሃለሁ፣ ኦክቶበር 2019 ላይ የመጀመሪያ ቃሌም የነበረው የድርጅቱ ህግና ደንብ ማስከበር ማክበር ማስከበር የመጀመሪያው ፖይንቴ። ስለዚህ በዚህ ሂደት ላይ ህጉን አባላት ህጉን እንዲያከብሩ መመሪያ እንዲያከብሩ የተጣሱት ህጎችን ኢምፕሊመንት ለማድረግ በተካሄደበት ጥረት ላይ የተነሱ ግጭቶች ናቸው አብዛኞቹ። ስለዚህ የተለመደውን ነገር ለማስቀጠል አይ እኛ ደግሞ አዲስ አሰራርና አካሄድ አለ፣ ህግና ደንብ አለ፣ እዚህ ጋር ህግና ደንቡን ተከትለን መሄድ አለብን ነው። በዚህ መሀል ላይ ምናልባት የእድሜ መበላለጥ አለ። ይሄ አሁን የመጣ ኦር ይሄ አሁን የመጣ አይና ወጣ እንደዛ አይነት ነገርም አለ። አንዳንዴም ያው ይኖ አለመከባበር፣ እኛ የሆነ ብዙ ነገሮችን ስናደርግ አለመከባበሮችን በስፋት ይታያሉ፣ በብዙ ነገሮች ማለት ነው። እና አንዳንዱ ስብስብ መስሎ ይታየዋል። ድርጅቱ ስብስብ አይደለም፣ ይሄ ድርጅት ነው። ኮድ ኦፍ ኮንዳክት አለው፣ አርቲክል ኦፍ አሶሲሽን፣ የዚህ የዳይሬክተሮች ቦርድ አመራር አለ፣ የድርጅቱ ደግሞ ባይሎ አለ፣ ከዛ አልፎ ደግሞ የካምፓኒ ሳውስ አክት 2006 አለ፣ የሲአይሲ ደግሞ አለ። እነዚህ ኮምፕሊያንስ ኢምፕሊመንት መደረግ አለባቸው። አለበለዛ ድርጅቱን የሚመራው ሰው ተጠያቂ ነው። የዛሬ 10 ዓመትም ይሁን የዛሬ 5 ዓመትም ይሁን ወደኋላ ተኪዶ የሚጠየቀው ዳይሬክተር ነው፣ ሲመራው የነበረው ሰው ነው። ስለዚህ ይሄ ነገር ካልተደረገ የተወሰኑ ግለሰብ አሁን ዳይሬክተር ያልሆነ ሰው እዚህ ድርጅት ላይ የመጠየቅ ቻንሱ በጣም ትንሽ ነው፣ ዳይሬክተር ያልሆነ ሰው። ምክንያቱም ድርጅቱ የሚመራው በዳይሬክተሮች ስለሆነ ዳይሬክተሮቹ ይህን ያህል በርደን እያለባቸው፣ ግን ዳይሬክተር ያልሆኑ ሰዎች ህግን ጥሰው ህግን ተላልፈው ድርጅቱን ዲስፒዩት ውስጥ ለማስገባት የሚደረገውን ጥረት ዳይሬክተሮቹን አስጠያቂ ስለሚያደርግ፣ ስራ አስኪያጁ አስጠያቂ ስለሚያደርግ ይሄ በህግና ደንብ እንሄድ የሚለው አሰራር ነው እንግዲህ ችግሩ ውስጥ የከተተው። እና አዎ እንደ ስራ አስኪያጅ ህግና ደንብ ለማስከበር የራሴን ጥረት አድርጌያለሁ፣ ብዙዎቹን ደግሞ አሳክቻለሁ ብዬ ነው ማምነው። እኔ እንግዲህ ሰዎች ያድማሉ፣ ህግና ደንብ ሲጣስ ኦፍኮርስ አብዛኛው ሰው ስህተት ላይ ካለ ምንድን ነው የሚያደርገው? ቀጥታ ያንን ሰው ማንሳት የዛን ሰው ስህተት ላለመጉላት ላለመታየት ምንድን ነው የሚደረገው? ያንን ሰው ማስወገድ ነው፣ ያንን ሰው ከስራ ማባረር ነው፣ ኦር ከስራ አስኪያጅነት ማባረር ነው። እና ያን ነው ኤግዛክትሊ እዚህ ድርጅት ላይ የተደረገው። ብዙዎቹ ወራዊ ክፍያ አይከፍሉ። እንግዲህ አቶ ተሾመ በዝርዝር ገልጸሃል፣ ህጎች አሉት፣ ደንቦች አሉት፣ መመሪያዎች አሉት። በዚህ በእንግሊዝ ሀገር የወጡትም የተለያዩ ህጎች አሉት፣ ፌዴሬሽኑ የተቋቋመበትን በተመለከተ ማለት ነው። ስለዚህ የምትተዳደሩት በህግና በደንብ በመመሪያው እስከሆነ ድረስ ህጉን ተከትሎ መሄድ ነው።
የመጨረሻውን ውሳኔ የሚሰጠው አካል ማን ነው? ሲኦኤ የራሱን የሚሰጠው ውሳኔዎች አሉ። ስራ አስኪያጅ የራሱ ድርሻ አለው። ዳይሬክተሮች ቦርድ የራሳቸው የሚሰጡት ውሳኔ አለ። ግን የእነዚህን ሁሉ ጉዳዮች ውስብስብ ነገሮች መፈታት ሲያቅታቸው የመጨረሻውን ውሳኔ የሚሰጠው የጀነራል አሰምብሊ ጉዳይ ይመስለኛል። ስለዚህ ጀነራል አሰምብሊ ደግሞ እስካሁን አንተ የሰራቸውን ስራዎች በሙሉ ተገቢነት የሌላቸው ናቸው፣ በህጉና በደንቡ መሰረት ሳይሆን ስልጣንና ኃላፊነትን መከታ በማድረግ የተወሰኑ ናቸው በሚል አንተን አግደውሃል። ጀነራል አሰምብሊ ይህንንም አልተቀበለም ነው የሚሉት። ለምን ሆነ? ኦኬ፣ የመጨረሻ ውሳኔ ማን ነው የሚሰጠው የሚለው እንግዲህ ትንሽ አከራካሪ ነው። ካለው አስተዳደር እና ህግና ደንብ አንጻር አከራካሪ ነው። ምክንያቱም በእርግጥ የድርጅቱ አሰራር የሚያዘው የበላይ አካሉ ጄኔራል አሰምብሊ ነው ይላል። እዚህ ጋር ደግሞ አርቲክል ኦፍ አሶሲሽን ጋር ደግሞ ስትመጣ ድርጅቱ የሚመራው በዳይሬክተሮች ቦርድ ነው ይላል። አሁን ተጠያቂዎቹ ዳይሬክተሮች ናቸው። የጠፋው ጥፋት ተጠያቂ የሚሆኑ ዳይሬክተሮቹ ናቸው። በመሆኑ ታዲያ ጄኔራል አሰምብሊ በማይጠየቅበት ነገር እንዴት ነው ውሳኔ ሊሰጥ የሚችለው የሚል አንድ ጥያቄ አለ። ይሄ እንደ ጥያቄ ላስቀምጠው። በሁለተኛ ደረጃ ምን ማለት ነው ጄኔራል አሰምብሊ የመጨረሻውን ውሳኔ የሚሰጥ እብን የዳይሬክተሮች ቦርድን ጭምር የማገድ የማሰናበት ከዳይሬክተሮች ውስጥም የፈለገውን ወይም የፈለገውን ሰው ጥፋተኛ ነው ብሎ ያመነበትን የማገድ ኃላፊነትና ስልጣን ካለው ይህንን የሚገድብ ሌላ ህግ አለ? ኦኬ፣ ትክክል ነው እኮ እኔ ቅድም ማስቀምጭልሃለሁ። እንትኑን ባይሎ የሚለው የድርጅቱ የበላይ ሄድ ኦፍ ሄድ የምንለው ጄኔራል አሰምብሊ ነው። ግን ጄኔራል አሰምብሊው በራሱ አሁን በኛ ድርጅት ውስጥ በራሱ ብዙ እንከኖች ብዙ ችግሮች ያሉበት ነው። ነገር ግን አሁን በአመክንዮ ስታየው የዚህ ድርጅት ተጠያቂዎቹ ዳይሬክተሮች ከሆኑ ማለት ነው ጄኔራል አሰምብሊ አቶ ተሾመ ከሆኑ የሚለውን እናውጣው። አይደለም ነው እንጂ ጄኔራል አሰምብሊው ከዛ ውስጥ አጣርተው ከዳይሬክተሮች ቦርድ ሁሉንም የግድ የማገዳ ኃላፊነትና ድርሻ የለበትም። ጥፋተኛ ነው ብሎ ያመነበትን ነው ሊያግድ የሚችለው እና የዳይሬክተሮች ቦርድ በሙሉ መሰናበትም የለባቸውም። ከዛ ውስጥ ነጥሎ እንደ ስህተታቸው ወይም እንደ ጥፋታቸው አይቶ ጥፋተኛው ላይ ውሳኔ መስጠት የሚችለው እና ለምንድን ነው ሁሉም የሚካተቱት? ኦኬ ነው፣ ወደ እግዱ እንመጣለን። ወደ እግዱ ላይ እንመጣበታለን። ነገር ግን አሁን እኔ የሄድኩበት ያለው የተጠያቂነቱ ጉዳይ ነው እና የማን ነው ሄድ የሚለው ነው። ሄድ እኮ ጄኔራል አሰምብሊ ነው እንደዛ ያለው። ጄኔራል እንትኑ ባይሎ ላይ ያለው ሄዱ ትልቁ አካል ጄኔራል አሰምብሊ ነው። ጄኔራል አሰምብሊ ሁሉንም ማገድ ይችላል፣ ስራ አመራሩን ኮሚቴንም ማገድ ይችላል በአጠቃላይ ይላል። ዳይሬክተሮቹንም የሚሰየሙት በጄኔራል አሰምብሊ ነው ኦብቪየስሊ። ነገር ግን አንደኛው እኔ የመጣሁበት ጄኔራል አሰምብሊ ተጠያቂ ከሆነ ድርጅቱ ላይ የጠፋው ጥፋት ጄኔራል አሰምብሊ ማነው ዳይሬክተሮች ተጠያቂ ከሆኑ ታዲያ ለምንድነው ጄኔራል አሰምብሊው እንትን የሚለው ውሳኔ የሚሰጠው የሚለው አንድ ጥያቄ ነው። ስለ እግዱ ልምጣልህ እና አዎ፣ አሁን አንተ ቅድም ያነሳው አለ ጄኔራል አሰምብሊ ተሾመ አለሙ የሰራው ስራ ብዙዎቹ ህግ የጣሱ ናቸው ብሎ ውሳኔ ወስኗል እና አግደውሃል፣ አንተ ደግሞ ያንን እግድ አልተቀበልክም የሚል አንስታል። ጄኔራል አሰምብሊው በመጀመሪያ እንትኑ አለው ወይ ይሄ ክሬዲብል ነው ወይ? ለምሳሌ ጄኔራል አሰምብሊው እኮ የሚያሳየው አንደኛው ወራዊ ክፍያ መክፈል አለበት፣ ስብሰባዎች መታደም አለበት። ሌላ ጉዳይ ነው እንግዲህ። በአጠቃላይ ድርጅቱ ፈርሷል እስካልተባለ ድረስ ጄኔራል አሰምብሊው 10ም ይሁን 100ም ይሁን 1000ም ይሁን እነዛ የመወሰን ኃላፊነትና ስልጣን አላቸው ባይሎ በሚፈቅድላቸው መሰረት። ስለዚህ እሱ ሌላ ጉዳይ ነው። ባሉት የጀነራል አሰምብሊ ያሉት ይህንን ውሳኔ መወሰን አይችሉም ወይ? መወሰን የማይችሉ ከሆነ ጀነራል አሰምብሊውን ካልተቀበለ ባይሎውም አይሰራም ወይም ህገወጥ ነው ማለት ነው። ስለዚህ ዳይሬክተሩን ማሰናበት ከቻለ ለምንድን ነው ወደ ኋላ ተመልሰን እናንተ እኔን ልታግዱ አትችሉም? ምክንያቱም ይህንን ለማድረግ መጀመሪያ እናንተ ራሳችሁ ህግና ስርዓቱን አልጠበቃችሁም ብለን ካል በአጠቃላይ ፌዴሬሽኑ ፈርሷል ማለት አስችለንም። ኦኬ ትክክል ነው። ጄኔራል አሰምብሊው ወቅቱ አሁን በዛን ሰዓት የነበረው ውሳኔ ያስተላለፈው
ጀነራል አሰምብሊ እኔን ሊያግድ አይችልም። ክሬዲት ተብልም አይደለም። ምክንያቱም አንድ ድርጅት ውስጥ ለመምረጥም ውሳኔ ለመስጠትም ስብሰባም ለመሰብሰብ በመጀመሪያ አባል መሆን ያስፈልጋል። አት ፈርስት ፖይንት ምንም አይነት ነገር ለማድረግ ስብሰባ ኢቭን ለመታደም አባል መሆን ያስፈልጋል። አንድ ሰው የድርጅቱ አስተዳደር ደግሞ የሚለው ምንድን ነው? 90 ቀን ወራዊ ክፍያ ካልተከፈለ አውቶማቲካሊ ይሰረዛል ይላል። ጀነራል አሰምብሊ ህጋዊ ጀነራል አሰምብሊ አባላቶች ስንት ናቸው? በዛን ሰዓት ነው ወይስ አሁን? በዛ ሰዓት አንተን ተሰናበትክ ብሎ እገደ ከጣሉት ውስጥ ምን ያህሉ ናቸው ህጋዊዎቹ? ህጋዊዎቹ 8 ናቸው። ራፍሊ ሰባት ናቸው። እነዚህ ሰባት የጀነራል አሰምብሊው ሰባቱ ሰዎች ተሰብስበው ውሳኔ በአንተ ላይ በሙሉ አጽድቀዋል? አይ ወደ 16 ነን ነው ያሉት። ወደ 16 ኦር እንደዛ ነው ያሉት እኮ። በአንተ አገላለጽ ህገወጥ ናቸው ይሄ ያላሟሉ ስለሆነ ከሰባቱ ውጭ ያሉት ማለትም ወደ 9ኙ ህገወጥ ናቸው ካልክ፣ ሰባቱስ ህጋዊ ናቸው የሚባሉት አጽድቀውታል ይህንን? አይ አንተ አንድ ነገር እኮ ሀሰት ካለበት ሁለት ነገሮች እውነትና ሀሰት ካለበት እኮ አንዱ ሀሰት ካለበት ሁሉም ነገር ሀሰት ነው የሚሆነው። ስለዚህ ሜምበሮቹ ሜምበርሺፕ ስላልከፈሉ የተወሰነውን ውሳኔ ሁሉ ቮይድ ነው የሚሆነው ማለት ነው። እነሱ ስብሰባ ሲጀመር መሰብሰብ አልነበረባቸውም። የድርጅቱ ማስተዳደር ላይ ገብተው በዚህ ደረጃ መሄድም አልነበረባቸው። ድርጅት ነው እየመራ ያለው ማለት ነው አንተ? አይ ህገወጥ አይደለም። እኛ ወደ ህጋዊ ለማምጣት ጥረት አድርገናል። በዛ ጥረት ላይ ያልተሟላበት ሰው የሌለበት በምን መልኩ ነው ታዲያ ዳይሬክተሮች ቦርድ ወይም እነሱም ራሱ የዳይሬክተሮች ቦርድም ባልተስማሙበት ብቻህን ፌዴሬሽኑን እመራለሁ ማለት ይቻላል? አይ ብቻዬን አይደለሁም እኮ ቅድም ያልኩ ሰዎች አሉ እኮ 7-8 ሰዎች አሉ። ከሰባቱ ሰዎች ውሳኔ ህጋዊ ናቸው እንኳን ብለን ብናስብ ሰባቱ ውሳኔ ውስጥ ገብተው አንተን እንድትባረር አጽድቀዋለሁ የሚለውን እኮ ነው እያነሳው ያለሁት እኮ እንዳለ ተጠቃለው ነው አንድ ላይ የተሰበሰቡት ነው። እኔ ደግሞ እያልኩ ሰባቱ ህጋዊ ሽፋን ያላቸው ሰባቱ ተሰብስበው አልወሰኑም እያልኩ ነው ያለሁት እኔ ደግሞ። እሺ እሱን እንቶ እንግዲህ ወደኋላ የሚመጣ ነገር ነው። ወደዚህኛው ጉዳይ እንምጣ፣ ምክንያቱም አሁን ከዛም በኋላ ብዙ የተሰሩ ስራዎች ስላሉ። ሌላ አዲስ ፌዴሬሽን መስረታችኋል። በአዲሱ ፌዴሬሽን ምስረታ ላይ እንደገና ሌላም ችግሮች ተከስተዋል። በዚህኛውም በሁለተኛውም ላይ ውዝግቦች መጥተዋል። አዲስ የተቋቋመው ወይም ያቋቋማችሁትን በአንተ የሚመራው ፌዴሬሽን ስንት አባላቶች የጀነራል አሰምብሊው ስንት ነው ያላቸው? ኦኬ፣ አዲስ ፌዴሬሽን ተመስርቷል፣ እሱም ላይ ጭቅጭቅ ተነስቷል የሚል ነው። አዲስ ፌዴሬሽን አይደለም የተመሰረተው። አዲስ ፌዴሬሽን አይደለም አልመሰረት ነው የመሰረት ነው አባላቱ ኦር ኮፋውንደርስ። በዚህ አጋጣሚ ፌዴሬሽኑ የመሰረቱት ሰዎች ትልቅ አክብሮት አለን። ከመጀመሪያውም ጀምሮ ሸልመናቸውንም እናከብራቸዋለንም እስከ መጨረሻው እና እነሱ ኢንጀንክሽን እናወጣለን፣ ዝግጅቱን እናስቆመዋለን ባሉን በጣም መፈናፈኛ ባሳጡብን ጊዜ ከኮሚኒቲው በጣም ብዙ ገንዘብ ሰብስበናል። በሰዓቱ የመጠጥ ስቶል ተሽጧል፣ የምግብ ስቶል ተሽጧል፣ የነንፉድ ስቶል ተሽጧል፣ እግር ኳሶች ከፍለዋል። ስለዚህ በዛ ሰዓት ኢንጀንክሽን እናወጣለን የሚል በጣም ትልቅ የሆነ ፕሬሸር ስለነበረብን ኢንጀንክሽን ቢወጣ ቴምፖራሪ ድርጅት መቋቋም አለበት የሚለውን ውሳኔ ስለተደረሰ ለዛ ፐርፐዝ የተቋቋመ ነው እንጂ ቀጣይነት ኦር ፐርማነንትሊ የተመሰረተ ድርጅት አይደለም። ይሄ ህዝቡም እንዲያውቀው ይገባል። ይህም በተለያየም ጊዜ ማስረድተናል። ዘውዱ እዚህ ላይ መጥራት አለበት። ህግ በህግ መከላከል ወይም ደግሞ ተገቢነት የሌለው ነው ማለት እና መሞገት ሲገባ ለዚህ ውድድር ሲባል ብቻ ሌላ ፌዴሬሽን ማቋቋም ይቻላል? ዘውዱ፣ ያው እንግዲህ የዚህ ሀገር ህግ፣ አንተም ኢንቨስቲጌቲቭ ጆርናሊስት ነህ። ኢንጀንክሽን ሲወጣ እኮ መከራከር እኮ አያስፈልግም። ኢንጀንክሽን የሃፍ ቱ ስቶፕ ኤቭሪ ሲንግል አክቲቪቲ ማቆም አለብህ በቃ። ስለዚህ ፌዴሬሽኑ ያንን ፌስቲቫል እያደረገ ሳምንታት ኦር ቀናት ሲቀረው ከፍርድ ቤት ኢንጀንክሽን ወጣ ማለት ሁሉንም አክቲቪቲ ማቆም አለብህ። እኛ ደግሞ ብዙ ገንዘብ አውጥተናል። ብንከራከር እንደምናሸንፍ እናውቀዋለን። ነገር ግን የወጣውን ወጪ ሁሉ የከሰርነውን ሁሉ
አንደኛው ተሸናፊዎቹ ይከፍላሉ፣ በሁለተኛ ደረጃ ደግሞ ኮሚኒቲያችን ይጎዳል። ብዙ ገንዘብ ወጥቷል፣ ተሰብስቧል እንደነገርኩ። ስለዚህ ለኪሳራ ይዳረጋሉ እነዚህም ሰዎች። ስለዚህ በዚህ ምክንያት ለጊዜያዊ ተብሎ ይሄ ነገር እንለፈው ተብሎ የተቋቋመ ነው። ይህም ደግሞ ወል እንግዲህ ያትርፈንበታል ኦር ከስረንበታል፣ እንግዲህ ያው ፐብሊኩ ይፍረደው። ያ እንመለስበታለን። እሺ፣ ወደዛ እንመለስበታለን። እንግዲህ የወጣበትን ምክንያት በተለይ ተመልካች አድማጮቻችንም እንዲረዱ ነው ሀሳቡን ያነሳሁት። የትኛው መንገድ ተገቢ ነው አይደለም የሚለውን ለተመልካቾቻችን እንተዋለን። አቶ ወንደሰን፣ እንግዲህ በርካታዎቹ ጉዳዮች ምናልባት በኋላ ይመለሳለሁ ወደ አንተ ጋር። ይቅርታ እንግዲህ በዚህ ጉዳይ ላይ ማስተያየት የምትሰጠው ነገር ይኖርሃል ወይስ? እኔ አመሰግናለሁ ዘውዱ። እኔ ያው በ2024 ላይ ነው የተሳተፍኩት እና በዚህ በተሳተፍኩበት ጊዜ ያው በስራ አስፈጻሚ ኮሚቴ ውስጥ ሆኜ የበዓል ክፍሉን ነው የመራሁት እና በዚህ ጊዜ እንግዲህ አለቆቻችን ያው ዳይሬክተሮቹ የስራ አመራሩ አለቆች ናቸው እና ያው ዳይሬክተሮቹ የራሳቸውን ሀሳቦች ያመጣሉ፣ ለስራ አመራር ኮሚቴው ይነግራሉ። ስራ አመራር ኮሚቴው ይወያይበታል፣ ውሳኔዎችን ያሳልፋል። በዚህ መንገድ ነው የምንሰራው። ግን አሁን ስትወያዩበት በነበረው የህግ ሂደት እንግዲህ ቀደም ብለውም ያሉት ያው ምንም እንኳን ቤተሰባዊ ይሁን ወይም ደግሞ በስነስርዓት የፌዴሬሽኑንም ለ12 ዓመት የገፋ እድሜ አንጋፋ ቢሆንም ብዙ ያልተሰሩ ስራዎች እንዳሉ እገነዘባለሁ። በተለይ በዚህ በህግ ሁኔታ ላይ አሁን በጣም በራሴ ሪሰርች እያደረኩ ያገኘሁት ምንድን ነው፣ ብዙ ነገሮች ያልተሰሩ አሉ። ኢቨን አሁን ጀነራል አሰምብሊ ይባላል እና አሁን ጀነራል አሰምብሊ ምንድን ነው? አርቲክል ኦፍ አሶሲሽን ላይ የሚለው ሜምበርስ ነው የሚለው ሜምበርስ እና የሜምበርስን ስልጣን ይነግራል። ልክ እንደ ኤጂኤም ላይክ ጀነራል አንዋል ሚቲንግ ላይ ነው ሜምበር ተገኝቶ የሂሳብ ውሳኔ ላይክ ሪፖርት ሰምቶ የማጽደቅ ነው። ቨሪ በአመት ሁለቴ ወይ ሶስቴ ቢሰበሰብ ነው። እንደገና ደግሞ የድርጅቱ የፌዴሬሽኑ አሶሲሽን ህግ ላይ ተብሎ የተቀመጠው ባይሎ የሚባለው ላይ ደግሞ ጀነራል አሰምብሊ ይላል። ጀነራል አሰምብሊ እንዴ ምንድን ነው ስልጣኑ? ምንድን ነው ስልጣኑ ያሉ ነው። ስለ ጀነራል አሰምብሊ ምንም ዲቴል የለም፣ ምንም አላገኘውም። ጀነራል አሰምብሊ ይላል የበላይ አካል ላይ እና ከዛ በኋላ እንዴት ይመረጣል፣ ጀነራል አሰምብሊው የፓወሩ ምን ድረስ ነው የሚባለው ነገር የለውም። ምንም ነገር የለም። ከዛ በኋላ በቃ የስራ ክፍፍሉን ላይ ነው የሚያተኩረው ያ ባይሎ የሚባለው። እሱ ራሱ በጣም የተጓደለ እና ከአርቲክል አሶሲሽን ጋር ምንም የማይዛመድ የተራራቀ ነው ወይ ሆኖ ነው ያገኘሁት። እና ብዙ ስራ ይፈልጋል፣ ብዙ የህግ ስራዎች መሰራት አለበት ወይም ፕሮፌሽናል በሆነ መንገድ እንግዲህ ይመስለኛል። በፊት እንደ በቤተሰብ አይነት ነገር ስለሚሰራ ብዙም ትኩረት ያልተሰጠው ይመስለኛል እና እንደ ድንገት የሆነ ነገር ለድርጅቱን ለማካሄድ የተሰሩ ስራዎች አሉ፣ በዛው በቃ ፍሪዝ አድርጎ ቆመዋል። እና ልክ አሁን እንደዚህ አይነት ቻሌንጅ ሲመጣ ሶስት አሰምብሊ አለ። አሁን እኛ ጋርም የተባለ አሰምብሊ አለ፣ በነ ካሳ በኩል ሌላ አሰምብሊ አለ፣ አሁን ደግሞ በነ መሳይ በኩል አሰምብሊ። ይሄ አሰምብሊ የሚባለው ምንድን ነው? እንዴት ነው የሚቋቋመው? እንዴት ነው የሚደራጀው? ስ ሞር ጥናት የሚጠይቅ ነው እና እኔ ይህንን ለማለት ነው። አመሰግናለሁ። አመሰግናለሁ አቶ ወንደሰን። እንግዲህ አንተ ረጅም ዓመት ነው እዚህ እንግሊዝ ሀገር የተቀመጥከው፣ በፌዴሬሽኑ እስካሁን አባል አልነበርክም። አሁን ነው ወደዚህ ተቀላቀልከው? አዎ። ይህ ፌዴሬሽን በመጀመሪያ ጊዜ ሲጀመር የዛሬ 2005 አካባቢ ይመስለኛል ነው በሀሳቡን ጸንስሰን ካሌብ ታረቀኝ የሚባል ያው እነ ንጉሱም ያሉበት
ሆነን መስርተን ፊንስበሪ ፓርክ ሁለቴ ካዘጋጀን በኋላ እንደዚሁ ያኔ እንኳን ሞር አልተደራጀንም፣ ገና መጀመራችን ነበረ። ሁለት ዝግጅቶች ካዘጋጀን በኋላ አለመግባባቶችም ተፈጠረ፣ ከዛ ተለያየን። እኔም በቃኝ ብዬ ቀረው። ከዛ በኋላ ያው አቶ ተሾመ በጋበዘኝ በባህሉ በኩል እባክህ ተባበረን ስላለኝ ፈቃደኛ ሆኜ የአቶ ተሾመ ጥያቄ በመቀበል ወደዛ በ2024 ላይ ተቀላቀልኩ ማለት ነው። እንግዲህ እንደጠቆምከኝ እንደውም የመጀመሪያ መስራቾቹ ከነበሩት ጋር እንዳለህ ነው የምትጠቆመኝ። እና ከዛ በኋላ ከ12 ዓመት ያላነሰ ቆይታ አድርጓል ይሄ ፌዴሬሽን። እና በመግባት ተሳትፎ ለማድረግ አሁን እንደገለጽከውም ደግሞ ባይሎውና ሌሎቹንም ህጎችን ሲዮ ራሱ እንደዚም በአጠቃላይ የጠቅላላ ጉባኤውን ኃላፊነትና ድርሻንም ጭምር ክፍተት እንዳለበት እያመላከትከኝ ነው ያለው። እስካሁን 12 ዓመት ታዲያ ለምን ቆየ? ይህን ችግር ለመቅረፍ እንደ አንድ ኢትዮጵያዊ ዜጋ ወይም እንደ ኮሚኒቲ ይህን ችግር ለመቅረፍ ለምን አልገባህም ነበር? አሁን ምን የተለየ ነገር መጥቶ ነው የመጣኸው? ምንም ያልገባሁበት ምክንያት ያው እንደነገርኩ በዛ በ2005 ዓ.ም የኢትዮጵያ ስፖርትና ባህል ኮሚቴ የሚባል ነበር መጀመሪያ የተሰስነው እና ካሌብ ነው ሁላችንም ሰብስቦን ያቋቋመን። ከዛ በኋላ ከሁለት ዓመት በኋላ ይሄ ያለመግባባቱን ብሎ ለሁለት ተከፈልን። የፊኒስበሪ ፓርክ አርጌ ካውንስልም ሁለተኛ ፊኒስበሪ ፓርክ ዝግጅት እንዳናዘጋጅ ሁሉ ተከልክለን በዛው ቀረ ማለት ነው። ከዛ በኋላ ያው እነ ንጉሱ የራሳቸውን ደግሞ እንደዚሁ አደራጅተው አሁን የኢትዮጵያ ስፖርትና ባህል ፌዴሬሽን በዩኬ ብለው ቀጠሉበት። ከዛ እኔም ዝም ብዬ ያው የራሴ ድርጅት ገና ስላለ ለምን ራሴ ድርጅቴ ላይ ባህል ላይ ማተኩሮ በቃ ለምን ባህሉን አልሰራም ብዬ በዛ መንገድ ነው። ከዛም ምንም ኢንቫይት አልተደረግኩም። ማንም የጋበዘኝም የለም እና ተባበርም ያለኝ የለም። ያው እኔም ያኔ አቋሜ መበታተን የለብንም ብዬ ከሰብሳቢያችን ከካሌብ ታረቀኝ ጋር ስለቆምኩ በነ ንጉሱ ሳይድ ያሉ ሰዎች እኔን አኩርፈውኛል መሰለኝ። አልተጋበዝኩም፣ አልተጠራውም። በዛ ምክንያት እኔ ላልሳተፍ ችያለሁ ይሄን ሁሉ አመት ማለት ነው። አመሰግናለሁ። ወደ አቶ ተሾመ እንመለስ። እንግዲህ ቅድም እንዳልከው የፍርድ ቤት እግድ ስለመጣብን ከፌዴሬሽኑ እንዳይቋረጥ ኮሚኒቲውም በየአመቱ የሚያከብረውን በዓል እንዳይደናቀፍ ከሚል እሳቤ በተለየ አዲስ ፌዴሬሽን ለማቋቋም ሞክረን በዛ መልኩ አካሂደናል ብለሃል። ይሁን እንጂ በ2024 በተደረገው የኢትዮጵያ ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም ብዙ ስብስብ ችግሮች እንዳሉበት ይገለጻል። በተለይም ኮሚኒቲው በጣም ሊጠቀም ወይም ፌዴሬሽኑ ሊያገኝ የሚገባቸው ጥቅሞች አላገኙም የሚል ወቀሳ አለ። በዚህ ላይ ደግሞ በአብዛኛው በአንተ ላይ ትችት ይነሳል። ከዚህ ቀደም ባቀረብኳቸው ቃለ ምልልሶች እንግዶቻችን ቀርበው እንዳስረዱትም ብዙዎቹን የተከታተልክ ይመስለኛል። እና ለምንድን ነው እንደዚህ አይነት ውዝግብ ውስጥ መግባት የተፈለገው? እንግዲህ ያው ዘውዱ አንተም እንግዲህ ካነሳው አይቀር ያው በቪዲዮችም የ100,000 ፓውንድ ሚስጥር ተጋለጠ ኦር ሊጋለጥ ነው ብለህ ነበር። እንግዲህ እስካሁን መጨረሻው እንትኑ የቱ ጋር እንደሆነ የተጋለጠውም መጨረሻው እንትን አላልኩትም። እኔ ሜይ ቢ አልፌ ይሁን አላውቅም፣ የት እንደገባ የ100,000ም አልታወቀም። ነገር ግን ያው እንመለስበታለን። ስለሱ ግን ብዙ ውስብስብ ችግሮች ነበሩበት። እንዲሁም ደግሞ መገኘት የነበረበት ጥቅም ኮሚኒቲው ማግኘት የነበረበት ጥቅም አላገኘንም ብለዋል የሚል ነገር አለ። ውስብስብ ችግሮቹ ነበሩበት ወይ? በጣም በጣም አሰልቺ፣ በጣም ፈታኝ፣ በጣም እልህ ውስጥ የሚያስገቡ እንግዲህ እንዴት አድርጌ ልገልጽልህ እንደምችል አላቅም። ዘውዱ ኃላፊነት ላይ ያለ ሰው ብዙ ጊዜ ኃላፊነት ከሌለ ሰው የሌለ ሰው ነው ብዙ ጊዜ ሀሳቦችን የሚሰነዘሩት ሀሳቦችን የሚመጡት ሀሳቦችን እንደዚህ ክሪቲሲዝም የሚመጣው። ነገር ግን እዛ ጫማ ላይ ሆኖ ላየው ሰው ግን በጣም ፈታኝ፣ በጣም አስቸጋሪ ናቸው የተነሱ ችግሮች።
በቃ ትንቅንቅ ነው። ፌዴሬሽኑ ዝግጅት አታደርጉም ነው በቃ እናንተ እናንተ ዝግጅት አታደርጉም። እንግዲህ ትልልቅ አርቲስቶችን ጋብዘን ብዙ ማስታወቂያዎችን ሰርተን ብዙ ወጪዎችን አውጥተን ቀናትና ሳምንታት ሲቀሩ ዝግጅቱን አታደርጉም በቃ እናንተ የሰውን ድርጅት በጉልበት ይዛችኋል የሚል ትልቅ ትንቅንቅ ውስጥ በነበረበት ሰዓት ነው። እንግዲህ እኔም ላይ እንዳልከው ብዙ ነገሮች ተነስተዋል። ድርጅት ነው እኮ የምንመራው፣ እንግሊዝ ሀገር ነው የምንመራው፣ ዛሬ የምንኖረው። ስለዚህ የድርጅቱ ሕግና ደንብ ተግባራዊ ስላልተደረገ መታችሁ ስሩ፣ ዝግጅቱ ከዝግጅቱ በኋላ ቁጭ ብለን ዲስከስ እናደርጋለን። እንግዲህ መጀመሪያ በጣም ብዙ ብዙ ሽማግሌዎችን አፕሮች አድርገናል ለሚዲየሽን ማለት ነው። ግን ሚዲየሽን ራሱ አሰራር አካሄዳለሁ። ሚዲየሽን ነው ወይ ሽምግልና ነው ወይ ወይስ ማግባባት ነው ወይ ማስታረቅ ነው ወይ? እነዚህ ነገሮች ራሱ እያንዳንዳቸው ትርጉም አላቸው። እና ሚዲየሽን አንድ ሰው ሚዲየተር ሲሆን ምን ምንድን ነው ይዞ የሚመጣው? ምን እንትን ማሟላት አለበት? እንደው አንድ ሰው ቴክስት አድርጎልህ በዚህ በዚህ ተስማማ ማለት ይሄ ሚዲየሽን አይደለም። የራሱ የሆነ ዶክመንት ያስፈልገዋል። ጉዳዩን በጥልቀት ካየ በኋላ ይሄኛውን ትሰጣለህ፣ ይሄኛውን ትቀበላለህ፣ ኦር ይሄኛውን መልቀቅ አለብህ፣ እነሱ ደግሞ ይሄኛውን መልቀቅ አለባቸው ለማለት ነው። እንግዲህ ኔጎሽሽንም አይደለም ሚዲየሽን ነው። ስለዚህ በዚህ ሰዓት ላይ እኛም በጣም ብዙ ቢዚም ስለነበርን በዚህ ከስራ ጋር እዚህ ጋር ኢንጀንክሽን ይወጣል፣ እዚህ ጋር ኢንሶልቨንሲ ይወጣል፣ እዚህ ጋር ደግሞ ሽምግልና አለ፣ እዚህ ጋር ደግሞ ስራው ማስኬድ አለ፣ እዚህ ጋር ደግሞ ከስራ ጋር በተያያዙ ብዙ ብዙ የሚነሱ ነገሮች አሉ። እነሱን ማድረግ ይጠበቅብናል። ስለዚህ ኤክስትሪምሊ በጣም የሚያደክም ኦፍኮርስ እኔ ነኝ ሲኢኦ። የምጠየቀውም እኔ እኮ ነኝ። እኔ ለምን ተጠየቅኩኝ ኦር ለምን እንደዚህ ሆንኩኝ የምልበት ነገር የለም። እኔ ወድጄ ፈቅጄ ነው የተቀመጥኩት እዛ ጋር። አዎ ችግሮችም ቢኖሩም ባይኖሩም የምጠየቀው እኔ ነኝ። ስም የሚነሳው እኔን ነው የሚነሳው። ነገር ግን ከዛ ባሻገር ብዙ ሰዎች በተዋረድ በስልጣን ተዋረድ ስላለ እኔ የምጠይቃቸው አካላት ደግሞ አሉ፣ ከዳይሬክተሩ በስተቀር ማለት ከዳይሬክተሩ፣ ከጸሐፊው፣ ከገንዘብ ያዥና ከጀነራል አሰምብሊ፣ ከነዚህ ከሶስቱ ውጪ ያሉ አካላት በተዋረድ በስራቸው መጠየቅ ያለባቸው አሉ። ግን ዳይሬክተሮቹ ቅድምም እንዳልኩኝ እኩል ኃላፊነት ስላለብን በዛ መሰረት ግን ስራዎችን አብረት መስራት ነበረብን። ለምንድን ነው እኔ ጋር ብዙ እንትኖች የመጡት? ሲኢኦ ስለሆንኩ ነው። ሌላ ምንም የተለየ ነገር የለም። በሌላም ነገር እኔ ልተረጉመው ማለት ሲኢኦ በመሆን ብቻ ሳይሆን አጠቃላይ የስራ ኃላፊነቱና ድርሻ የሌሎችንም ዳይሬክተሮች ጭምር በመጠቅለልና በመውሰድ ስራ አላሰራም የሚል ወቀሳ አለ። ምሳሌዎች ማንሳት እንችላለን። የፋይናንስ ዲፓርትመንት ሄዱ። በፋይናንስ ዲፓርትመንት ኃላፊነት ላይ ማለትም አቶ መሳይ መስራት ሲገባው ከዛ ወጥቶ ወደ ማስተባበር ጉዳይ ወይም ስፖርቱ ጉዳይ ላይ ሄደበትና የፋይናንሱን ጉዳይ አንተ ያመጣቸው ሰዎች እንዲሰሩ መደረጉ፣ በሌላ በኩል ይህ የፋይናንስ አሰራሩ ተከትሎ እንዲሄድ በተለይም ገንዘቡ በቀጥታ አካውንት ውስጥ የሚገባበት መንገድ እንዲመቻች ከአምስት ያላነሱ ማሽኖች ይህንን የገንዘብ መሰብሰቢያ ማሽኖች ሁሉ መጥተው እነዚያ ሁሉ እንዳይሰሩ ሎክ ያደረክባቸው እንደሆነ በዝርዝር አቶ መሳይ ሲያስረዳ ነበር። ባለፈ ለምን ተደረገ ይሄ? የፋይናንስ ዲፓርተሙ አቶ መሳይ በቀጥታ የፋይናንስ ስራውን እንዲሰራ በተጨማሪም እነዛ ማሽኖቹ መስራት የሚገባቸው እንዲሰሩ መደረግ ሲገባው ለምንድን ነው ያ እንከን ሊፈጠር የቻለው? ኦኬ እንግዲህ የሌሎቹን ስልጣን ጠቅልሎ ይዟል። የፋይናንስን ማሰራር አምስት ማሽኖችንም እንዲሁም የአቶ መሳይ የፋይናንስ ስልጣንንም በሚመለከት እንግዲህ ትንሽ ሰፋ ያሉ እንትኖች ናቸው ያነሳው። እኔ የማንንም ስልጣን አላያዝኩም። እኔ የሲኢኦን ስልጣን ነው ያዝኩት። ዳይሬክተር አለ፣ ፋይናንስ አለ፣ ሴክሬታሪ አለ፣ ጀነራል አሰምብሊ አለ፣ ሚን ጀነራል አሰምብሊ ቼር አለ። እነዚህ ሁሉም እኔ ለምሳሌ ፋይናንስ እኔ ማገድ አልችልም። ፋይናንስ ትሬዥረሩን እኔ አንተ ኖ አታስፈልግም ማለት አልችልም። ሴክሬታሪው ኖ አንተ አታስፈልግም ማለት አልችልም። ጀነራል አሰምብሊ ቼሩን ኖ እኔ አታስፈልግም ማለት አልችልም። አራታችንም የሚመርጠን ጀነራል አሰምብሊው ነው። ኦኬ እኔ የምመራው ስራ አመራሩን ኮሚቴ ብቻ ነው።
ስራ አመራሩን ኮሚቴ ብቻ ነው። ስለዚህ እኔ ጠቅልዬ ሊይዝ የምችለው የስራ አመራር ኮሚቴውን ነው እንጂ አሁን የነገርኩ የሶስቱን ስልጣን እኔ ሊይዝ አልችልም። ግን እነሱ የስራ የአሰራሩን ሂደት ካላወቁ ኦር የሚሰጣቸው ማን ነው በራሳቸው በተቀመጡበት አሰራርና አካሄድ ካልሄዱ ኦፍኮርስ እኔ ኢንተርቪን አደርጋለሁ። ለመስራት ስራውን ለመስራት ስራውን ለማስኬድ ኢንተርቪን አደርጋለሁ። ምክንያቱም መጨረሻው የሚጠየቀው አራታችን ብንሆንም እንኳን ግን በእኛ አሰራር ሰው ሁሉ የሚያየው ስራ አስኪያጁ ነው የሚያየው፣ ሲኢኦውን ነው የሚያየው። በዛ በአሰራር መሰረት የተጓደሉ ቦታዎችን ከበር አደርጋለሁ። መሄድ ባለብን ፍጥነት ካልሄድን እኔ ያንን ነገር ገብቼ ያን ነገር እንዲሄድ አደርጋለሁ ማለት ነው። በተረፈ ዲፓርትመንቱን ፋይናንስ ኃላፊው እመጣለሁ የሚሰበስበው መሳይ ነው የሚመለከተው ይህን ጉዳይ በተመለከተ ከገንዘብ ያዥ ጋር በመሆን ማለት ነው። አልሰራም ብሎ ነው? ለምንድን ነው አንተ ኢንተርፌር ያደረግከው እዛ ውስጥ? ኦኬ፣ በጣም ጥሩ ጥያቄ ነው። ይሄ ማህበረሰባችን በደንብ በስፋትም አንደርስታንድ ማድረግ ያለበት ጥያቄ ነው። ፋይናንስ ኦር ትሬዥር እንዳልኩ በራሱ የቆመ ነው። በእኔ ትእዛዝ አይደለም የሚታዘዘው፣ እራሱ የሆነ አሰራር አለው። አሁን ለምሳሌ ብታየው በዚህ በፌዴሬሽናችን የተዘጋጀ ዶክመንት አለ። 2011 ላይ ኢንተርናል ጎቨርኒንግ ዶክመንትስ አውትላይኒንግ ኦፕሬሽንስ ኦፍ ኤግዚኪቲቭ ኮሚቴ ኦፍ ኢኤስሲኤፍ ዩኬ የሚል ዶክመንት አለ። የእያንዳንዱ የስራ አመራር ኦር ዲፓርትመንት መሪዎች ማለት ነው እንዴት ስራቸው መስራት እንዳለባቸው ተቀምጧል እዛ ጋር። እያንዳንዱ ፋይናንስ ጋር ብናየው አሁን ለምን ስራው አልሰራም፣ አንተ ለምን ኢንተርቪው አረክ የሚለው ነው። መጀመሪያ ጭቅጭቁ ሲነሳ ከተነሳም በኋላ አሁን ወገኖች በዛኛው በኩል ያሉ ኮፋውንደርስ ብዙ ሙከራዎች አድርገዋል። ፖሊስ ጋር ሄደዋል፣ ባንክ ሄደዋል፣ ካምፓኒ ሳውስ ሄደዋል፣ ብዙ ሙከራዎችን አድርጓል። ያ ነገር አልሳካ ብለዋል። ኦብቪየስሊ እንደሚታየው ነው። ከዛ ወዴት ነው የተካሄደው? የድርጅቱን የፋይናንስ ስትራክቸርን ሰብረውታል ማለት ነው። ምን ማለት ነው ይሄ? መሳይን በመያዝ የፋይናንስ ቲም መሳይን በመያዝ ሴንሲቲቭ ፓርቲ የሆነ ፋይናንስ ስለሆነ ዴይ ኖው ኢት ዌል ኦርጋናይዝ እንደሚሆን ያውቁታል። የዝግጅቱን ዌል ፕሬፐርድ እንደሆነ ያውቁታል። ሰው እንደሚመጣ ያውቀዋል፣ ይታወቃል። ስለዚህ አሁን እነዛ ነገሮች ሁሉ ሞክረው አልሳካ ስላላቸው ፋይናንስ ስትራክቸሩን ነበረ መስበር የነበረባቸው። ሰብረውታልም አድርገውታልም። እንዴት ነው የምናየው? በዝርዝር እንመጣበታለን። ለምሳሌ ይህን መቼ ነው ያወቅከው? መጀመ ዝግጅቱ ከመከናወኑ በፊት ምናልባት ተሰብሯል የሚል ስጋት አስቀድመህ ማስተካከል አልቻልክም ነበር? በፍጹም እኔ ከዝግጅቱ በኋላ ነው ይህንን ነገር መረጃውም የደረሰኝም። ያሉትንም ሁኔታዎችን ወደኋላ ሄጄ ስገመግማቸው እኛ በኢቫሉዌሽንም ኢቫሉዌትም ስናደርገው ስራውን ያገኘናቸውን መረጃዎችን በመጠቀም የተኬደባቸው መንገዶችን በመጠቀም ነው። አሁን ልጨርስልህ። ምንድን ነው መሳይ ፋይናንስ ጋር መሆን ያለበት መስራት ያለበት ስራዎችን አልሰራቸውም። እሱ የፋይናንስ ኦር ትሬዥረር ነው እንጂ ፉትቦል ኮኦርዲኔተር አይደለም። ከዚህ በፊት ነበረ እንጂ በእኛ አሰራር እሱ ፋይናንስ ኦር ትሬዥረር ነው የነበረው። በትሬዥረር አሰራር መሰረት 10 ነጥቦች የተቀመጡ አሉ። እዚህ ውስጥ አሁን ባልኩ ገቨርኒንግ ዶክመንት ላይ 10 ፖይንቶች አሉ። ፋይናንሶች ፋይናንስ ቲም ኦር ትሬዥረር የሚሰራቸው ስራዎች ማለት ነው። አሁን መሳይ ምንድን ነው ያደረገው? ከዛ ቦታ ራሱን ወደ ማግለል ደረሰ። ሲስተማቲካሊ ለምሳሌ አሁን ባጁ ሲዘጋጅለት ምንድን ያደረገው? እኔ ፉትቦል ኮኦርዲኔተር አድርጉኝ ነው ያለው። ከዛ ደግሞ 1 ሳምንት ሲቀረው ምንድን ነው የተደረገው? ዮሐንስ ይሄ ሪከርድ ያደረገ ነው። ዮሐንስ መሳይ አሰ ፋይናንስ እነዚህ ካሸሮች ሰብስበሃል ወይ? ምክንያቱም ፋይናሊ ሰው የሚጠይቀው ፋይናንስ ስለሆነ እነዚህ አካላት አዘጋጅተሃል ወይ? ብሪፍ አድርገሃቸዋል ወይ ሲባል፣ አይ እኔ ፋይናንስ ስለሆንኩኝ እኔ ራሴ የማመጣቸው ሰዎች ተቀባይነት ላይኖራቸው ይችላል። ስለዚህ እናንተ ኖሚኔት አድርጉና እኔ የሰሩትን ስራ እኔ እቀበላችኋለሁ የሚል መልስ ነው የሰጠው።
ከዛ በኋላ ስራ አመራሩ ኮሚቴ ይሄንንም አክሴፕት አድርጎታል ያመጣውን። ሶ ኖሚኔት መደረግ ነበረባቸው። ኖሚኔት ሲደረግ ለምን አክሰፕት ታደርጋላችሁ ከህግ ውጭ? ምክንያቱም ይሄ ሰው ዳይሬክተር ነው። በተጨማሪም ደግሞ የፋይናንሱን ዲፓርትመንት ትሬዥሪ ሆኖ እየሰራ ያለ ነው። ኃላፊነት ሆኖ ወሰደ ሰው ወጥቼ ወደ ሌላ ሄዳለሁ ሲል ለምንድነው አክሴፕት የምታደርጉት እናንተ? አይ ወጥቼ ወደ ሌላ ጋር ሄዳለሁ ኳራለ ካሸሮችን ለማምጣት ነው ያለው። ላይ ሄዳለሁ ስፖርት ማስተባበሩን ነው እግር ኳስ ውድድሩን ነው መከታተለው ሲል ያለ የስራ ድርሻ የተመረጥክበት አሴ ዳይሬክተር አሴ ትሬዥረር ወይም ፋይናንስ ዲፓርትመንት ሄድ ይሄ ነውና ስራ አይሆንም ብላችሁ ማገር ሲገባችሁ ለምን ተቀበላችሁት? አልተቀበልነውም። በደንብ አልሰማኸኝም ዘውዱ። እኔ ያልኩ በዚህ እኔ ያልኩ ካሸሮች ካሸር የሚሰበስቡ ሰዎችን በማምጣቱ ላይ ነው እኔ የነገርኩ። ካሸሮችን አምጥተሃል ወይ? ብሪፍ አርገሃቸዋል ወይ? ፋይናሊ የሚታየው ፋይናንስ ስለሆነ እነዚህ ሰዎች ብሪፍ አርገሃቸዋል ወይ ተብሎ ሲጠየቅ አይ እናንተ ኖሚኔት አርጉ እነዚህ ካሸሮቹን ነው የምልህ። እኔ ፋይናንስ ስለሆንኩኝ እኔ ያመጣኋቸው ሰዎች እኔ ራሴ ገብቼ ይሄን ባደርግ ትክክል አይመጣም፣ ስለዚህ እናንተ ካሸሮቹን አምጡ እኔ ኮንትሮል አደርገዋለሁ ነው አባባሌ ማለት ነው። ስለዚህ ያንን ስራ አመራሩ ኮሚቴ ምንድን ነው በመርህ ደረጃ ተቀብሎታል። ምንድን ነው አዎ አንድ ሰው ራሱ አምጥቶ ራሱ ይሄን ነገር ሊቆጣጠር አይችልም የሚል በመርህ ደረጃ ነው የተቀበለው። ከዛ እናንተ ፋይናንስ ማነው ፋይናንስ ሳይሆን ካሸሮቹን አምጡና ኖሚኔት አድርጉና አምጡ የሚለውን ውሳኔ ተወሰነ። ከዛ ዮሐንስ አንድ ሰው ኖሚኔት አደረገ፣ እኔ አንድ ሰው ኖሚኔት አደረግኩኝ። አንድ ሰው ደግሞ ከዚህ በፊት የሚሰራ ሰው ነበረ። ስለዚህ ሴቶች ናቸው፣ እነሱ ቁጭ አሉ ማለት ነው። ከዛ ምንድነው የሆነው? በዚህ በፋይናንስ አሰራር ላይ እሱ መጥቶ ብሪፍ መስጠት ነበረበት፣ እንደ ፋይናንስ ማለት ነው። እነዚህ ካሸሮቹን ብሪፍ መስጠት ነበረበት። ካሽ የምትሰጡኝ ለእኔ ነው፣ በዚህ ሰዓት እመጣለሁ፣ ይኸው ፔቲ ካሽ ይኸው ብሎ አንዱ ህጉም ላይ ስላለ ነው። ፔቲ ካሽ ይሄ ነው፣ ገንዘቡ ማስገባው እኔ ነኝ፣ ገንዘቡ የምትሰጡኝ እኔ ነኝ፣ ቲኬቱ የሁላችሁ የምቀበላችሁ ይሄው ነው፣ እኔ ቆጥሬ ቀበላችኋለሁ፣ ይኸው ቆጥሬ ይኸው እንኩ ብሎ መስጠት፣ ቲኬቱን ፕሪንት ማድረግ፣ ቲኬቱን ለዛ ሰው መስጠት የነበረበት ፋይናንስ እሱ ነው። ሰው ምንድነው ያደረገው? ተሾመን ያው እኔን በብዙ ቦታ የምተቸው እኔ ስለሆንኩኝ የእኔን አስተዳደርና እኔ ራሴን ለመውቀስ ሲባል ያንን የፋይናንስ ስትራክቸር ተሰበረ ማለት ነው። የፉትቦል ቲሞች ሌላ ጊዜ ሲደረግ የነበረው ምንድን ነው? 20 ቲሴራ ተሰርቶ ለማናጀሩ በር ላይ ይሰጠዋል ቅዳሜ። ከዛ ለልጆቹ ለ20 ተጫዋቾችን ይሰጣል ማለት ነው። ዘንድሮ ግን ከእኔም እውቅና ከስራ አመራርም ኮሚቴ እውቅና ውጪ ለፉትቦል ቲሞች ፕሪንት እንዲደረጉ ነው እንዲያደርጉ ራሳቸው ፕሪንት እንዲያደርጉ ነው የላኩላቸው። ከዛ ወዴት ሄደ? ወደ ኮሚኒቲው ሄደ ማለት ነው። ወደ ኮሚኒቲ ሄደው እስከ 530 ድረስ እግር ኳስ ተጫዋች ነን እያሉ ልብስ ልንቀይር ነው የወጣ ነው፣ እንደዚህ ልናረግ ነበር የወጣ ነው ብለው እስከ 530 ድረስ በዛ ቲሴራ ወይም ደግሞ አይዲ ካርድ ሲገቡ ነበረ። ይሄ ነገር ለምን ተፈጠረ? እስዋሰ ፋይናንስ የእግር ኳስ ተጫዋቾቹን ሊስት፣ የቮለንቲሮችን ሊስት እንዲሁም የሌሎቹን ሊስት ማቅረብ የነበረበት ፋይናንስ ነው። ያንን አቅርቦ ለካሸሮቹን ያው እነዚህ ሊስቶች እነዚህ ናቸው ብሎ መስጠት ነበረበት። ያንን አላደረገም። ካሸሮቹን ጠየቁት፣ ሬዲዮ አላቸው በተደጋጋሚ እነዚህ ፉትቦል ተጫዋች ነን እያሉ እየገቡ ነው መሳይ ነንና ይሄን ነገር አስተካክል ብለው በተደጋጋሚ ጥያቄ ቀርቦለታል። ያን ነገር ተግባራዊ ሊያረጋግጣል። ከዚህ አንጻር አጠራጠር እያደረግን መልሶቹን እንሄድ። አይ ቆይ ይሄ ሁለት ነገር ነው። አንደኛው ኖሚኔት ያደረግካቸው አንተና ወንዶ ማነው ዮሐንስ ያደረጋቸዋቸው ሁለት ልጆች፣ ሌላዋ መጀመሪያም የነበረች ነች ብለኛል። እነዚህን ኖሚኔት ስታደረጉ እሱ ተስማምቶበት ነበር? ኦፍኮርስ ታዲያ ካልተስማ እሱ ካላመጣ እሱ እናንተ ኖሚኔት አድርጉ ካለ ሌላ ምንም ምርጫ አለው? ይህንን ማለት ካደረጋችሁ በኋላ እነዚህን ያርገናል ብላችሁ አስረድታችሁታል? ተስማምታ አስረድተናል። አዎ እነዚህ ሰዎች ናቸው ሶስቱም፣ ባይዘው ወይ ሶስቱም ከዚህ በፊት የሰሩ ናቸው።
በ2022ም በ2023ም የሰሩ ናቸው። እነዚህ ኮሚኒቲው ላይ በደንብ ኢንቮልቭ የሚያደርጉ ናቸው። እግር ኳስ ፉትቦሉን ፌዴሬሽኑን ተጫዋቾችን በተመለከተ የመከታተል የመቆጣጠር ድርሻ ለሌላ ሰው ለመስጠት ለምንድን ነው ያልፈለጋችሁት እናንተ? ኖ አለው እንጂ አለው አቶ ብሩክ። ኖ መሳይ እኮ ማንም እንዲሄድ እኮ ወደዛ እንዲሄድ እኮ የነገረው ሰው እኮ የለም እኮ ሂድም አልተባለም እኮ። ቅድም እንደነገርኩ ሲስተማቲካሊ በሆነ ወይ ያንን የፋይናንስ አሰራሩን ለመስበር ስትራክቸሩን ለመስበር የተነሰሰ ሴራ ነው እንጂ መሳይ ማንም እንዲሄድ የፈቀደለት ሰው የለም። ፋይናንስ ነው ፋይናንስ ነው። ግን እሱ ፉትቦል ፌዴሬሽን ፉትቦል እግር ኳስ ተጫዋቾችን ጉዳይ የሚከታተለው ማን ነው የተመረጠው? ወል የፉትቦል እንትኑ የሚከታተለው ብሩክ ነው። ብሩክ አሰፋ በሴክሬታሪ በቴምፖራሪ ሴክሬታሪነትም ሲያገለግል የነበረው ብሩክ አሰፋ ነው። ሌላም ደግሞ እሱ መሳይ አብረው ነው እየሰሩ ያሉት ያመጣ ቆይ ከነሱም ውጪ ሌላ ማይክል የሚባል ብዙ ኮሚኒቲ ላይ ብዙ የሚያገለግል እግር ኳሱ ላይ ያለ ሰው አንደኛው እንደውም የመጣው እሱ ነው። ከነዚህ በፉትቦሉ ማኔጅ እንዲያደርግ የተመረጠውም እሱ ነው። ስለዚህ ብሩክ አሰፋ አለ፣ ማይክል አለ። መሳይ ማገልገል የነበረበት ሎጂስቲኩን ካቀረበ በኋላ እነዚህ የሜዳሊያ የዋንጫ እነዚህ ነገሮች የዳኞችን እነዚህ ነገሮች ለነሱም ሰጥቶ ኦር ደግሞ እነሱም ከተሰሩ በኋላ እሱ ማድረግ ፋይናንስ ስለሆነ ፋይናንስ እኮ ምንለው ዝም ብሎ አይደለም። ሂዝ ሲግኒተሪ ባንክ ላይ ሲግኒተሪ ነው፣ ሚኒት ላይ እንትን ነው፣ ፋይናንስ ነው። በተለያዩ ዝግጅቶች ላይ እየሰራም የነበረው አሰብ ፋይናንስ ነው። እዚህ ማንተም ላይ ቀርቦ የተናገረው አሰብ ፋይናንስ አሰብ ትሬዥረር ነው። ስለዚህ የተቀመጡት አሰራሮች ያንን እንቋጨው በዛ መልኩ። ከዛ ከሆነ ለምንድን ነው አምስቱ ማሽኖች እንዲሰሩ በአግባቡ ያልተደረገው? በጣም ጥሩ። ኦኬ አምስቱ በተለይ ቅዳሜ ያው ሰውም የተንጠባጠበ ነው የመጣው፣ ቢዚም አልነበረም። ቅዳሜ የተጠቀምነው ምንድን ነው? ቅዳሜ አንዱን የተጠቀምነው አይ ቲንክ ሁለቱን የተጠቀምነው ቅዳሜ ሁለት ማሽን የተጠቀምነው ኦር ኖ ቅዳሜ አንድ ቅዳሜ እሑድም አንድ ማሽን የተጠቀምነው። ቅዳሜ ቅድም እንደነገርኩ ቢዚም ስላልሆነ ምንም ያን ያህል ተጨማሪ እንትን የሚያስጠቅም ነገር አልነበረም። አሁን ወደ እሁድ ጋር ነው የምንሄደው። እሁድ ኤክስትሪምሊ ቢዚ ነው። አንደኛው የመጣው ማሽን ሞከር ነው፣ ገንዘብ ይቀበላል፣ ነገር ግን የት እንደሚሄድ አይታወቅም። ሎጊን እኔ ኖርማሊ ምንድን ነው እንደ ስራ አስኪያጅ እነዚህ ማሽኖች ቴስት መደረግ አለባቸው። እንደ ስራ አስኪያጅ ገንዘቡ የት ነው የሚሄደው የሚለው የድርጅቱን ኢሜል ተጠቅሜ የድርጅቱን አካውንት ተጠቅሜ ሎግ አውት አረጋቸውና ሎጊን አረጋለሁ ማለት ነው። ሶ ዳት ሚንስ ኢትስ ሴፍ። ሬጉለርሊም እንደዚሁ ነው የሚደረገው። ትመጣለ፣ ሳይን አውት ታረጋለ፣ ሳይኒን ታረጋለ። አንደኛው ማሽን ግን ሳይን አውት ማድረግ አልቻልኩም። ሰማ በተፈጥሮ ሁለት አይነት ነው ያለው። አንደኛው ራሱ ችሎ በሲም ካርድ የሚሰራ አለ። ሁለተኛው ደግሞ በብሉቱዝ የምታገናኘው አለ። አሁን ይሄኛው አልሰራም ያለው ራሱ ችሎ የሚሰራ ነው፣ ሲም ካርድ ያለው ነው። ገንዘብ ይቀበላል፣ ሶስት ጊዜ ሞክሬዋለሁ፣ ይቀበላል። የድርጅቱ ግን ሰማፕ አካውንት ላይ ገብቼ ሳየው ግን ገንዘቡ እዚህ ጋር አይመጣም። ለምን? ከምንቀበላቸው ታሪፎች ኦር አማውንቶች ለየት አድርጌ ስላስገባሁት እንዲታወቅ የድርጅቱ አካውንት ውስጥ ግን አይገባም። ሎግአውት ሳረገው ሎግአውት አይሆንም። ስዊችድ ኦፍ ሳረገው ስዊችድ ኦፍ ይሆናል፣ ግን ሎግአውት ግን ማድረግ አይቻልም። ይሄንን ሄጄ ቆይ አው ልመጣልህ ነው። ከዛ ይሄን ነገር ሳየው ቀጥታ የፋይናንስ አሰራር የነበረው ሰው ጋር ነው የሄድኩት። ይሄ አካውንት ገንዘብ ይቀበላል፣ የት እንደሚሄድ አይታወቅም። ታውቀዋለህ ወይ የት እንደሚሄድ? ቀጥታ ስልኩን አየው። አዎ እኔ ጋ ነው የሚገቡት አለ። 25 ፓውንድ፣ 2 ፓውንድ፣ 1 ፓውንድ። ይሄ ማስረጃ ያለው ነገር ነው። እኛም እዚህ ውስጥ አሁን ሪፖርታችንም ውስጥ ከሰፈረ ውስጥ አንዱ ነው። በግምገማችንም ውስጥ ከተቀመጠ ውስጥ አንዱ ነው። እነዚህ ሶስቱ ፔመንቶች እኔ ጋ ነው የገቡት የሚል መልስ ነው የሰጠኝ። ከዛ ወዴት ነው የሄድኩት? የድርጅቱ ሁለቱ በድርጅቱ ካርድ ነበር የተሞከረው የነበረው በድርጅቱ ካርድ ነበር የተሞከረው። የድርጅቱ ካርድ ላይ ስቴትመንት ላይ በግልጽ ያሳያል እነዚህ ሁለቱ ክፍያዎች ወዴት እንደሄዱ። ራሱ መሳይ አካውንት ውስጥ ነው የገቡት፣ ፐርሰናል አካውንት ውስጥ ነው የገቡት።
እኔ ለፍርድ ቤቱ ማስረድቻለሁ፣ ለፍርድ ቤቱ ማስገብቻለሁ። ይሄን ነገር ወደ ስራ ከመግባታችሁ በፊት ሴታፕ አላደረጋችሁም ነበር ማሽኖቹን? ለምንድን ነው የክፍተት የተፈጠረ? ኦኬ ኦኬ። እሱ ኦሬዲ እንደነገርኩ የፋይናንስ ቲሙ ኦር የፋይናንስ ቲም ሊደሩ መሳይ እንደነገርኩ የለም፣ አካባቢ ቲኬት ፕሪንት አላደረግም፣ ቲኬት አልሰጣቸውም፣ ሴቶቹን ብሪፍ አላደረግም። ምንም ነገር እንዳልሆነ አድርጎ ነው አክት ሲያደርግ የነበረው ማለት። ስለዚህ እነዚህ ነገሮች ክፍያዎች ወዴት እንደሄዱ በትክክል ከታወቀ በኋላ ወደ ግምገማ ነው የሄድነው። መቼ ነው የደረስክበት? ቅዳሜ ነው እሑድ ኖ? ይሄ ስራው ከተሰራ በኋላ ነው። ምክንያቱም ራሱ እኮ ነግሮኛል እኮ እሑድ ራሱ ነግሮኛል። አይቶት እኮ ሎጊን አይቶት አይቶት እኮ እኔ ጋ ነው የገቡት። ቀጥሉበት ነው ያለው። ቀጥልበት በዛው ሲለኝ ኖ ለምንድን ነው የምቀጥለው? የድርጅቱ አሰራር፣ የድርጅቱ ህግና ደንብ ኦር የድርጅቱ አካውንት እያለ ለምንድን ነው አንተ አካውንት ላይ የምንጠቀመው? ይሄ ነው መልስ የነበረው። ስለዚህ በኔክስት ዴይ ኦር ሰኞ ኦር ማክሰኞ ሲታይ እነዚህ ሁለቱ ክፍያዎች የገቡት መሳይ ፐርሰናል አካውንት ውስጥ ነው። ይሄ አሁን የሳንቲም ትንሽነት ትልቅነት አይደለም። አይደለም አሁን ሌላ ገንዘብ አሁን እንደምትለኝ ፋይናሊ ነው የደረስክበት ችግሮቹን። ግን ከዛ አስቀድሞ አለመስራታቸው ነው እየተገለጸ ያለው። አንተም እንዳልከው አንዱ ማሽን ብቻ ነው የሰራው። አራቱ አለመስራታቸው ከታወቀ ለምንድን ነው እንዲቆሙ የተደረገው እንዳይሰሩ የተደረገው? ኦኬ። ስለዚህ ይሄንን ችግር ከታወቀ በኋላ ማሽኖቹ ጠቅላላ ነው የተቀመጠው። አሁን ሪስክ ሚኒማይዝ ማድረግ ነው ዘውዱ። እኛ ሁላችንም የራሳችን ፕሮፌሽን አለን። ሪስክ ሚኒማይዙን ቅዳሜ ነው የደረስክበት ይህን ችግር? እሑድ ነው የደረስክበት? ነው እሑድ ነው እሑድ እሑድ። ቅዳሜ በሙሉ ተሰርቷል በአምስቱም? አይ ቅዳሜም የተሰራው በአንድ ነው። ታዲያ ለምን ቆመ? ቅዳሜ ለምንድን ነው አምስቱም ያልሰሩት? በአንድ ብቻ ለምን ተሰራ? ችግሩ አልታወቀም። እንዳልከውም ሪስክ ሚኒማይዝ ለማድረግም አይደለም የታሰበው። ለምንድን ነው አራቱ የቆሙት ሳይሰሩ? ኦኬ ቅዳሜም እኮ እንደነገርኩ ቅዳሜም የተሰራው በአንድ ማሽን ነው። እሑድ ነው ይሄ ችግር የተገለጸው፣ እሑድ ነው። ስለዚህ ይሄን ችግር በአንደኛው ማሽን ይሄ ችግር መኖሩ ሲታወቅ ሌሎቹ እርግጠኞች ልንሆን አንችልም፣ አንደኛው ማለት ነው። ሁለተኛው እንደነገርኩ ሪስክ ሚኒማይዝ ማድረግ ስለተፈለገ አንደኛው አካውንት ብቻ መጠቀሙ፣ አሁን ለምሳሌ አራት ሰማፕ ማሽን ብንጠቀም፣ ምሳሌ ልንገር፣ አራት ማሽን ብንጠቀም አሁን እየተነገረ ካለው ሁኔታ ጋር ይብስ ጉዳዩን ወደ ጥርጣሬ ይከታል እንጂ አንድ ማሽን ጋር ሲሆን ገንዘቡ የት እንደገባ ይታወቃል፣ ምን ያህል እንደገባ ይታወቃል። ግን በርካታ ገንዘቦች በዚህ ማሽን ውስጥ ባለመግባታቸው በግለሰቦች እጅ ገብቷል ነው። ምክንያቱም ግለሰቦች ብሩን ይቀበላሉ። ማሽኑ ከሆነ ኮንትሮል ለማድረግ እንትኑ አለ፣ መካኒዝሙ አለ፣ ሲስተሙ ይከታተለዋል። አሁን ግን ግለሰቦች በእጃቸው ገንዘብ እንዲሰበስቡ መንገድ ከፍቷል። በምንድን ነው ኮንትሮል ያደረጋችሁት ይህን በተመለከተ? ኦኬ ይሄ ግለሰቦች እጅ ውስጥ እንዲገባ ተደርጓል የሚለው የስራ አመራር ኮሚቴ እኮ ነው ስራውን የሰራው። የስራ አመራር ኮሚቴ ማናምን ከሆነ ችግር አለብን ማለት ነው። ስራውን የሰራው የስራ አመራር ኮሚቴ ነው። ገንዘብም እንዲቀበል የተደረገው የስራ አመራር ኮሚቴ ነው። ታዲያ ማን ነው ከስራ አመራር ኮሚቴ ውጪ ፋይናንሱን እዛ ጋር ጥሎ ከሄደ ፋይናንሱ የራሱን የፋይናንስ አስተዳደሩን ዘርግቶ የፋይናንስ ካሸሮችን ካላመጣ ጊዜያዊ መፍትሄ ይሆናል የተባለውን መውሰድ እንደ ስራ አስኪያጅ አይ ቲንክ የኔ ይመስለኛል። ስለዚህ ገንዘቦች ተሰብስበው መግባት የሚገባቸው ወይም መሰጠት የሚገባተው ለፌዴሬሽኑ ገንዘብ ሰብሳቢ ወይም ያዥ መሆን ሲገባው ግን ለአንተ ነው አምጥታ እየሰጡ የነበረው። ለምንድን ነው ወደ አንተ ገንዘብ የመጣው? ማን ነው ገንዘብ ፋይናንስ የነበረው? ማን ነው ያወራህ? ነው እኮ እሱ ነው። እሱ እኮ የለውም እኮ በቦታው እኮ። እሱ በኃላፊነት ቢቀመጥም ገንዘብ ሰብሳቢ የፋይናንስ ገንዘብ ሰብሳቢም የሂሳብ ኃላፊውም እሱ ነው መሳይ? አዎ እሱ ነው። ሌላ እንትን የለንም። ሁሉም የፋይናንስን በሚመለከት መሳይ ነው የሚመለከተው። ሌላ ሰው የለም። ሶስቱ ግለሰቦች ብሩን መያዝ የለባቸውም? ወደ አንተ ጋር ለምን መጣታለ? ሶስቱ የመረጣቸዋቸው ኖሚኔት ያደረግካቸው አንተም ዮሐንስም እንደገና ከዚህ ቀደም አለች የተባለችው ሶስቱም ሴቶች የያዙትን ገንዘብ መያዝ ሲገባቸው ወደ አንተ ጋር ለምን መጣ? ብር ታዲያ ወዴት ነው የሚሄደው? መጨረሻ ከስራ በኋላ ቆጥረው ፈርመው ከመስጠት ውጭ ታዲያ ይዘውት አይሄዱም? እነሱ ምን ማድረግ አለባቸው? ይህንን ገንዘብ ሰብስበው ወደ አንተ ጋር ሲያመጡና አንተ ሰብስበ እንድትረከብ ሲደረግ መሳይ አልነበረም? መሳይ የለም፣ መሳይ የለም። ነገርኩ እኮ ይሄንን ፐርፐስሊ የፋይናንስን ስትራክቸር
መስበር ስለተፈለገ እሱ በቦታው ተገኝቶ ይሄ ነገር ቁጥጥር ማድረግ ያለበት እሱ ነው። ይህን ገንዘብ አንተ ሰብስበህ ለአንተ ሲያስረክቡ ስንት ሰዎች ተቀምጣችሁ ተፈራርማችሁ ነው የተረከብከው? ኦኬ፣ በጣም ጥሩ ጥያቄ ነው። ቅዳሜ የተሰበሰበበት አቶ ሰለሞን ኩማ የድርጅቱ ፒአር የነበረው፣ ራሄል የካሸሯ የቮለንተር ካሸሯ፣ ያው እኛም ቮለንተር ነን አክቹዋሊ፣ እንዲሁም ደግሞ የሶስተኛው ሌላ ራሄል፣ እነዚህ ሰዎች ሆነ ተቆጥሮ ማለት ነው። ተቆጥሮ እነዚህ ሰዎች አፕሩቭ አድርገውት ፎቶ ተነስቶ የተቆጠረውን ፎቶ ተነስቶ እያንዳንዱ በኖት በኖት ተቀምጦ ባለ 50 ባለ 20 ባለ 10 ባለ 5 ሳንቲሞችንም ጭምር በኖት ተቀምጠው በዛ መልክ ነው የተቆጠረው። ወደ እሁድ ስንመጣ ለሴምቲንግ እንዳልካቸው ከሶስቱ ሴቶች ውጪ ሌላ የስራ አስፈጻሚው ወይም የቦርድ አባላቶች ወይም እዛ ውስጥ ያሉ ሰዎች የሉም? አሉ እንጂ እንትና እኮ ሰለሞን ኩማ ማለት የስራ አመራር ኮሚቴ ነው። እሺ፣ ሌላስ? ሌላ እኔ ያለው ሌላ ራሄል አለች። ራሄል ምንድን ነው ድርሻው? ሌላ ዋና ኃላፊነቷ ነው። እሷ ካሸር ነች። ካሸርማ እሷ ራሷ ገንዘብ ሰብሳቢ ነች። ገንዘብ በእጇ ነው ያለው። እሷ ለአንተ ልታስረክብ ነው። ለአንተ ስታስረክብ ገለልተኛ ወገኖች ናቸው ወይም ኦዲተር ቢኖር መልካም ነበር። ከሌለ ግን ገለልተኛ ወገኖች ለአንተ መረከብህን ከንትና ከንትና ላይ ገንዘብ ተረክቤ ያለው ብለህ ስትረከብ፣ እነሱ ሲያስረክቡ፣ አንተ ስትረከብ እነዛን አረካካቢዎች መኖር አለባቸው። ስለዚህ አረካካቢዎቹ እነማን ነበሩ? አንተ ስትረከብ ሰለሞን ኩማ እኮ አልኩ እኮ የስራ አመራር ኮሚቴ ሰለሞን ኩማ አለ። ፎቶ አንስቶ ቆጥሮ እያንዳንዱን ሳንቲም ሲቆጠር የነበረው የስራ አመራር ኮሚቴው ሰለሞን ኩማ ነው። የስራ አመራር ኮሚቴ ስራ አስፈጻሚ ውስጥ ሌሎች ሰዎች አልነበሩ ከሰለሞን ኩማ ውጭ? አዎ፣ ከሰለሞን ኩማ ውጭ የስራ አመራር ኮሚቴዎች በቅዳሜው አልነበረ። በቅዳሜው አልነበረ ነበር። ዮሐንስም አንዱ የስራ አስፈጻሚው እዛ ውስጥ ያለ ሰው ነው። የት ሄደ እሱ? ዮሐንስ ያው አማካሪ ነው፣ የስራ አመራር ኮሚቴ ሳይሆን አማካሪ ነው። እሱም ኦልሞስት ወደ ፉትቦል ነው የፉትቦል ማኔጅ ነው አካባቢ ነው ያለው። ነገር ግን ኢንድ ኦፍ ዘ ዴይ ምንድን ነው የፋይናንሱን አካባቢን ብታይ ይሄ አምስት ሰው ኖረ አስር ሰው ኖረ ሳይሆን ያለውን ገንዘብ ተቆጥሮ በትክክል አንድ የስራ አመራር ኮሚቴ ካለ እዛ ገንዘቡ ላይ በቂ ነው። ከበቂ በላይ ነው። የስራ አመራር ኮሚቴ ነው ስራውን የሰራው። ስለዚህ በዛ መሰረት አንድ የስራ አመራር ህጉ መሰረት አንድ ሰው ገንዘብ ሲረከብ አረካካቢ ቢያንስ ከሁለት እስከ ሶስት ሰዎች ቢኖሩ መልካም ነበር። የሶስት ሰው እኮ አለ ፎርማት መፈጸም አለበት። እንዳልከው ሰዎች የሉም ከተባለ ቮለንተር ጠርቶ ናና ተመልከት ማለት አይቻልም ነበር? ከሌላው ራሱ ከጠቅላላ ጉባኤው አባላቶች እንኳን ሰው መርጦ ይህን ጉዳይ ኑና የሚመለከታቸው የፋይናንስ ዲፓርትመንት ሄዱም የለም፣ ሌሎችም ስራ አስፈጻሚዎች የሉም፣ ግን ቮለንተሪ መጥራት አልቻላችሁም? ይሄ ምልህ የቅዳሜውን ነው እኮ ምልህ። የእሁዱን እመጣልሃል። የእሁዱ ሌላ ነው። ይሄ እያወራን ያለው ስለ ቅዳሜ ነው እኮ። ይህንን ነው እኮ ስለ ቅዳሜ አልቻላችሁም ወይ ነው? ሰው አምጥታችሁ የሆነ ሰው ቢያንስ ከጠቅላላ ጉባኤው አባላቶች አንዱን ወይ ሁለት ሰው ጠርቶ ይህንን ጉዳይ ተመልከቱ ስቀበል ሲያስረክቡ ማለት አይቻልም ነበር? ያው እንግዲህ ይህን ከሶስት ሰው ከአራት ሰው በላይ እኮ ያለው ነገር የተቆጠረ ፎቶ የተነሳ ስለሆነ በዛ ሰዓት ይሄን ነገር አታስብም። ሌላ ስራዎች ብዙ ስራዎች ይኖራሉ። የስራ አመራር ኮሚቴ እስካለ ድረስ እዛ ገንዘቡ ላይ እስከተቆጠረ ድረስ ፎቶ እስከተነሳ ድረስ ማስረጃ እስከተሰበሰበ ድረስ የግድ እዚህ ጋር ሀያ አንተ ከምትረከብ ለምንድን ነው ሰለሞን እንዲረከብ ያላደረግከው? አንተ ራስ ገንዘቡ ለምን እሱ ጋር አላደረም ነው የምትለው ወይስ ሰለሞን የሚባለው ራሱ የስራ አስፈጻሚ እዛ ውስጥ ካለበት ኮሚቴ ከሆነ እንደ ሲኦ እንደ ዳይሬክተርነት ወይም ደግሞ እንደ ሲኦ እንደ ፕሬዚዳንትነት አንተ ከምትረከብ ይልቅ እሱ እንዲረከብ ለምን ማድረግ አልተፈለገው? አይዘር ከነዚያ ከካሸሪዎቹ አንዱን አሳይን አድርጋችሁ እሷ እንድትረከብ ለምን አልተደረገም? ከተቆጠረ በኋላ ማለት ነው የምትለው? እዛ ስራ አይደል? ኦኬ፣ ከተቆጠረ በኋላ አሁን አንተ አንድ ጥያቄ ልጠይቀ። ይሄ ገንዘብ በሰዎች ከሱ ላይ በሰዎች ቢዘረፍ ተጠያቂው ማን ነው የሚደረገው? ሲኦን ነው ኃላፊነቱ ያለው ሲኦ ነው። የፌዴሬሽን ሰለሞን ራሱ ኃላፊነት አለበት ስላልከኝ ነው። እዛው ስራ አስፈጻሚ ከሆነ ይመለከተዋል እሱ። ትክክል፣ ይመለከተዋል። ለምን አይረከብም እሱ?
ኖ መረከብ ያለበት እኔም አይደለሁም ሰለሞንም አይደለም። መረከብ ያለበት ፋይናንስ ትሬዥረር ነው። ኦኬ። ስለዚህ አዎ መሳይ ስለሌለ እኔም አሰ ሲኦ አንደኛው ሲግኔተሪ እኔ ነኝ። አሰ ሲኦ አንደኛው ሲግኔተሪ የድርጅቱ የፋይናንስ ሲግኔተሪ አንደኛው ሲኦ ነው ባለው ህግና ደንብ መሰረት ማለት ነው። ስለዚህ መሳይ ከሌለ ቀጣይ ማን ነው? ሲኦ ነው ማለት ነው። ኢመርጀንሲ በየትኛውም አቅጣጫ ኢመርጀንሲ ነገሮች ሲኦ ሲወስድ የራሱ የሆነ ውሳኔ ሊወስድባቸው ይችላል። እንኳን እኔ እንኳን ፋይናንስ ላይ ሆኜ አይደለም። ከቅዳሜው ስህተት ተምራችሁ የእሁዱን ምን ማስተካከያ ወሰድክ? የቅዳሜ ምንም ስህተት የፈጸምነው ነገር የለም። በመጀመሪያ የቅዳሜ የፈጸምነው ስህተት የለም። ዋናው መሰረት አንተ አልፈጸምክም ትላለህ። ከህግ አኳያ ተገቢ ነው አይደለም የሚለውን እንትሆና ምክንያቱም የፋይናንስ ዲፓርትመንት ኃላፊው ባለመገኘቱ ነው አንተ እዛ ውስጥ የገባው። እንዳልኩ ገንዘብ ስትረከቡም አፈራራሚ ተረካቢ እና አስረካቢ ገለልተኛ የሆኑ ሰዎች አረካካቢ መኖር ነበረባቸው። ያ ሁሉ በተገቢ መልኩ አልተደረገም። ከዛ ስህተት ተምራችሁ የእሁዱን ለማስተካከል ኢቨን ራሱ የሚመለከተው የፋይናንስ ሄዱ መሳይ ጭምር ያንን እንዲረከብ ለማድረግ የተደረገ ወይም የተሰራ የመፍትሄ ሀሳቦች ቀርበው ነበር። ኦኬ ሎክ በመጀመሪያ በቅዳሜ እንደው ትንሽ ልበል፣ በቅዳሜ መሳይ የራሱ የሆነ ዝግጅት ነበረው። ፋሲል ደሞዝ የምታስታውስ ከሆነ የመጣው ቅዳሜ ነው። ከዋና ከአዘጋጆቹም ውስጥ አንደኛው መሳይ ነው በሰዓቱ። ስለዚህ ቅዳሜም በጊዜ ነው የሄደው፣ ከዛ ከስራ ቦታ በጊዜው ነው የሄደው። አንደኛውም ኮርዲኔተር ስለሆነ ወደ እሁድ ጋር ስንመጣ እሁድ ሞር ሰዎች መጥተዋል። ለምሳሌ አሁን በገንዘብ አቆጣጠር ላይ ሌላ የስራ አመራር ኮሚቴ ከነበሩት ውስጥ ሄለን ኃይሉ ነበረች፣ ሲሳይ ግራፊክስ ነበረ በገንዘብ አሰባሰቡ ላይ። እንዲሁም ደግሞ የአንድ የስራ አመራር ኮሚቴ ወንድም ነበረ አቆጣጠሩ ላይ። እንዲሁም ደግሞ ሌላ እጅ ካሸር የሆነችው ራሄል ነበረች። ሶ ዚስ ታይም ሰንዴ ወደ አራትና አምስት ሰዎች አድጓል ማለት ነው። ምክንያቱም የእሁድም ገቢ ከፍተኛም ስለነበረ በዛ መሰረት የገንዘብ ቁጥጥሩን በሚመለከት ከነበረው ከቅዳሜው በተሻለ የሰዎችን ቁጥር ተጨምሮ ያንን ገንዘብ ተቆጥሮ በቅዳሜም ስታንዳርድ መሰረት ያንን ተቆጥሮ ተረክቤያለሁ ማለት ነው። ስለዚህ አሁንም መሳይ ለምን መጥቶ አልተቀበለም የሚለው እንግዲህ ፋይናንስ መሆኑን ይታወቃል፣ ስራው መሆኑን ይታወቃል። ለረጅም ጊዜ ፌዴሬሽኑ ላይ ነበረ። ቅድም እንደነገርኩ የፋይናንስ ስትራክቸሩን መሰበር ፍላጎት ስለነበረ ስለተሰበረም የዛ አካልም ስለነበረ በዛ ምክንያት ፋይናንስ አጠገብ ሊመጣ አልቻለም። ስለዚህ ያ የኔ ሪስፖንሲቢሊቲ አይደለም። ግማ ምንድን ነው መሳይ የሚያገኘው ጥቅም ብለህ ታስባለህ? የፋይናንስ እንቅስቃሴ ወይም ስራው በመሰበሩ የሚያገኘው ነገር ምንድን ነው? ኦፍኮርስ የሚያገኘው ጥቅም አለ። የሚያገኘው ሲኦውን ሌላ ስም ማሰጠት ነው። መጀመሪያም የነበረውን ወደ ቀኝ ብትሆንልን ተቆርጠሃል። አዎ በጣም ጥሩ ቴንክ ዩ። አዎ መጀመሪያውም ታርጌቱም የነበረው የዚህ የሲኦውን ስም ቅድም እንደነገርኩ በተለያየ መንገድ ሲሞከር ስላልተቻለ ተሞክሮ ስላልተቻለ የሲኦውን ስም እንዲጠፋ አንደኛው ምክንያት የፋይናንስ ስትራክቸሩን መስመር ነበረ። ሴንሲቲቭ ፓርቱ ኮሚኒቲያችን ፋይናንስ ሴንሲቲቭ እንትኑ ፋይናንስ ነው። ሰው ያንን ስትራክቸር ስለተሰብ መስመርና ሲኦን በሌላ ጥርጣሬ ውስጥ መክተት ኦር ስም ማጥፋትም አንደኛው ስትራቴጂ ስለነበረ ለዛ ነው የተደረገው እንጂ እንግዲህ ይሄም ጥቅም ከተባለ ማለት ነው። አመሰግናለሁ። እንግዲህ ክቡራንት መልካች አድማጮቻችን እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። ውይይት እያደረግን የምንገኘው በዚህ በኢትዮጵያን ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም ያሉት ችግሮች ምንድን ናቸው የሚለውን በተመለከተ ነው እየተወያየን የምንገኘው። ከዚህ ቀደም እንደምታስታውሱት ለችግሮቹ ምክንያቶች በተለይም የፌዴሬሽኑ ገንዘብ አላግባብ ባክኗል፣ ጠፍቷል፣ ችግሮች ተከስተዋል በሚል ብዙ ዝግቦች እንደነበሩ አይዘነጋም። ይህንን ጉዳይ ለማጥራት ነው ዛሬ የፌዴሬሽኑን ፕሬዚዳንት ወይም ሲኦ አቶ ተሾመን የጋበዝ ነው። በዚህ መሰረት ሀሳቦቻችንን እያወያየን ነው የምንገኘው። ክቡራን ተመልካች አድማጮቻችን ቀጣዩን ክፍል ሁለት ውይይታችንን አሁንም እንድትከታተሉ እንጋብዛለን። አብረን እንቆይ ከዘውዱ ሾው ሚዲያ ጋር ዝግጅቶቻችን እንድትከታተሉ። ዘውዱ ሾው
በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ በይዘቱ ለየት ያለ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው